የዩናይትድ ስቴትስ የ8ማኒያ የአየር ወለድ ክፍለ ጦር ወታደሮች በፖላንድ ካርፔቲያን ተራሮች ደን ውስጥ ሰልፍ እያካሄዱ ናቸው ባለፉት ቅርብ ሳምንታት ወደ ፖላንድ ከሄደው አምስት ሺህ የዩናይትድ ስቴትስ ሰራዊት ጋር የተላኩ ወታደሮች ናቸው ከዚህ አስቀድሞም በዚያች ሀገር ዩናይትድ ስቴትስ አራት ሺህ ወታደሮች እንዳሏት ይታወቃል ኔቶ የህብረታችንን አባል ሀገር እያንዳንዷን ቅንጣት መሬት ከጥቃት እንጠብቃለን የሚል መልእክት እያስተላለፈ ነው ከዚህ በጥቂት መቶ ሜትሮች ወረድ ሲባል የዩክሬን ድንበር ነው የሚገኘው በእነዚህ ጫካዎች ውስጥ የአሜሪካ ወታደሮች ልምምድ ሲያደርጉ ከድንበሩ ተሻግሮ ደግሞ የሩሲያ ኃይሎች የዩክሬን ኢላማዎቻቸውን እየደበደቡ ናቸው ታዲያ የዩናይትድ ስቴትስ ና የሩሲያ ሀይሎች ሳይታሰብ በድንገት የተጋጩ እንደሆንስ የሚል ስጋት እየተቀሰቀሰ ነው እንዲህ ያለ ሁኔታ እንዳይከሰትም ለመከላከል መነጋገሪያ መስመር ተከፍቷል ሌላም ፍራቻ አለ ሁኔታው ከተቀጣጠለ ምስራቅ አውሮፓ ውስጥ ያሉ የኔቶ ወታደሮች ኢላማ ሊሆኑ ይችላሉ የሚል ነው ባለፈው ወር የሩሲያ ፕሬዚደንት ቪላዲሚር ፑቲን ከኔቶ በኩል የሚሰጡ ጠብ ፈላጊ መግለጫዎች ላሉት ምላሽ የኒውክሊየር ኃይሎቻቸውን የተጠንቀቅ ደረጃ ከፍ ማድረጋቸው ይታወሳል የብሩኪንስ ተቋም ከፍተኛ አባል የሆኑት ኮንስታንስ ስቴን ጉዳዩን እንደዚህ ተነትኑታል ስ ዩክራኒን ተሪቶሪ ኔቶ አሁንም ዩክሬን ውስጥ አንገባም እያለ ነው ነገር ግን የምዕራባውያን የጦር መሳሪያዎች በኔቶ አባል ሀገሮች በኩል ወደ ዩክሬን በይበልጥ እየጎረፉ ነው ፑቲንም ይህን እየተደረገ ያለውን ወታደራዊ ድጋፍ ማስተዋላቸው አይቀርም እያስተዋሉም ናቸው በእኛ በኩል ደግሞ ኔቶ ውጊያው ውስጥ እየገባ መሆኑ ላይ ጥንቃቄ የተመላበት መልእክት እየተላለፈ አለመሆኑን ማንሳት ያስፈልጋል በሌላ አነጋገር አሁን ውይይት እየተደረገ ያለው ፑቲን በኔቶ ግዛት ውስጥ ባሉ የኔቶ ኃይሎች ላይ የኒክሌር መሳሪያ ለመጠቀም ይቃጡ የሆኑ ወይ የሚለው ነው ያ ከሆነ እንግዲህ አለም ተቀየረች ማለት ነው ቀድሞ የኔቶ የፖሊሲ እቅድ ኃላፊ የነበሩት ፋብሪስ ፖቴ በበኩላቸው ኔቶ ፑቲን በኒክሌር ኃይል እንዲያስፈራሩ መፍቀድ የለበትም ብለዋል ፑቲንን አሁንም ይህንኑ በኔቶ አጋርም ላይ ቢሆን እንዳያደርጉ ምን የሚያግዳቸው ነገር ይኖራል የሰሜን አትላንቲክ ቃል ድርጅቱ በዩክሬን ግጭት በቀጥታ አንገባም በማለት በተደጋጋሚ ሲያስታውቅ ቆይቷል። ቦቴ ህብረቱ የበለጠ ማድረግ ይኖርበታል ባይ ናቸው ምንም አይነት ባለማድረግ የሚከተለውን አደጋ በሚገባ ተደርተነዋል የቅርብ ጊዜውን ታሪክ ስመለከት ዳርቆመን እና የኔቶ አጋሮቻችንን ደህንነት መጠበቅ ላይ ብቻ ና ተልኳችን ኔቶ ድንበር ውስጥ ብቻ የሚወሰን ከሆነ የሚከተለው አደጋ ተቀባይነት የሚኖረው አይመስለኝም ዩክሬንና ፖላንድ የሚዋሰኑበት ድንበር ግጭቱን ሸሽተው የሚሰደዱ ዩክሬናውያን ዋና መተላለፊያ ሆኖ ቆይቷል ያ አይደለም ዋና ስትራቴጂያዊ ግንባርም የሆነ ነው ወደ ዩክሬን ከኔቶ አባል ሀገሮች የሚላኩ የጦር መሳሪያዎችም ያልፉበታል እናም አንድ ቀን የግጭት አንባ ሊሆን ይችላል ዩክሬን ለበርካታ አሰርት ኔቶና ሩሲያን መለያ ቀጣና ሆና ቆይታለች ነገር ግን ሩሲያ ዩክሬንን በጠቅላላ የተቆጣጠረች እንደሆነ የኔቶን ወታደሮች ከሩሲያ ወታደሮች የሚለይ ስፍራ አይኖርም እዚህ ተራራና ደን እንጂ የድንበር አጥር የለምና